አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ ምጽዋ ላይ ወክ ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ ከኤርትራ ወንድምና እህቶቻችን ሲመጡ እንኳን ደህና መጻችሁ ብላችሁ እንድትቀበሉ የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ጸብ ጊዜ እንዳንበሳ እንደነብር ስለሚያረጋችሁ ጸጉራችሁ ሁሉ ይቆማል በፍቅር ጊዜ በጣም ታምራላችሁ ፊታችሁ ሁሉ ጥርስ ነው ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ጸቡን ሞክረናል በሁለቱም ወገን አክሳሪ ነው ሰው ይበላል ጊዜ ይበላል ሀብት ይበላል ጭንቅላት ይበላል ተቃሚ ሐሳብ ማፍለቅ የሚችል ጭንቅላት እንዲው በከንቱ ክፋት ሲያስብና ቤት በኩል አለፈ ምን ያክል ሰው ለገል ይችላል ብሎ ሲያሰላ ያድራል ሰው ለመግደል ከመናሰላ ሰው ለመግደል እንቅልፍ ከመናጣ እንዴት ነው ምራብ ትግራይና በዚያ ሳይ ያለውን የኤርትራ ክፍል አገናኝተን በጋራ ምናለማው እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ ምንጠብቀው እንዴት ይችግረንን ከነሱ ጠይቀን የተረፈንን ደሞ አውሰን አብረን ምንኖረው የሚለው ሐሳብ ለኛ ይጠቅመናል የኛ መነሻ ለልጆቻችን ጸብ ጥላቻና ቂም አናወርስም ነው በእኛ ይብቃ አይሻገር ልጆቻችን በዚያ ሳይት ወንድሞች እህቶች እንዳሏቸው ያሰቡ እንዲያድጉ እንፈልጋለን የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለምሉ ተስፋ ነኝ ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸው አምሯቸው ክፍት መሆኑን ነው በእኛ በኩል እንኳን ለርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውን ድሞቻችን ጋር ተደምረን ለማድረግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ህዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር የሰላም የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ ሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና ሀገራችን እንድትጎበኙ ክረምቱ ሳይልፍ ዝናቡ እንድታዩ ቅዱስ ዮሐንስ ምን ነበር የሚባለው ጨዋታ እንቁጣጣሽን አብረን እንድንዘፍን በአማርኛና በትግረኛ በናፍቆት ስለምንጠብቃችሁ ቶሎ ቶሎ እንድትመጡልን እንፈልጋለን ሰላም ለኢትዮጵያ ሰላም ለኤርትራ ሰላም ለሶማሌ ሰላም ለሱዳን ሪጅናችን ከጦርነት ቋንቋ ወደ ሰላም ወደ ፍቅር ቋንቋ እንድትሸጋገር ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን በመግደል በማቁሰል ክፉ በመናገር መሰልጠን የሚመስልን ሰዎች በማያስፈልግ ጊዜ ይያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁን ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችን እየገለጽን ገዳይነት ኪሳራ ነው ፍቅር ግን ያሻግራል አመሰግናለሁ ማልክ እንደምን ዋልክ አዲስ ምን ይመስል ነበር አቀባበሉ ጉዳዮች የተነሱ ነገሮች ምንድናቸው እንግዲህ ቀደም ብሎ ዜና ላይ ለመጥቀስ እንደተሞከረው እንደሚታወሰው እንግዲህ አዲስ ግንቦት 28 የሃዴክ ስራ አስፈጻሚ ኮሚቴ በርካታ ውሳኔዎች አስተላልፈበት ስብሰባ ነበር አንዱ የኢትዮ ኤርትራ ጉዳይ ነው ኢትዮጵያና ኤርትራ እንግዲህ እንደሚታወቀው ለ18 20 አመታት በድንበር ጉዳይ ምንም አይነት ግንኙነት ሳይኖራቸው የቆዩ ሀገራት ናቸው ለዚህም ነው እንግዲህ ሁለቱም ሀገራት ያው ሁሌ በመክንያትነት የሚያስቀምጡት የድንበር ጉዳይ ሊፈታ እንደሚገባ በዚህም የሁለቱም ሀገራት ዝምድና እንዲሁም የህዝቦች ወንድማማችነት ወደ ነበረበት ከ18 20 አመታት በፊት ወደ ነበረበት ሁኔታ እንዲመለስ ነበር ኢትዮጵያ መንግስት ፍላጎት በዚህም እንግዲህ ቀደም ብሎ የተፈረመው ስምምነት የአልጀርስ ስምምነት አለ እንዲሁም የድንበር ኮሚሽን ሲሰጣቸው ውሳኔ ካለምንም ቅድመ ሁኔታ እንደሚቀበል ነበር መንግስት የገለጸው ያን ተከትሎ እንግዲህ ከቀናት በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ላይ ከተናገሩ በኋላ በኢትዮጵያ በኩል የቀረበው የሰላም ጥሪ በአውንታዊ መልኩ እንደሚያዩት ያለፉት 20 አመታት ለሁለቱም ሀገራት በጣም እጅግ ከባድ እንደነበሩ ብዙ
ኪሳራ እንዳደረሱ ነበር። አዎ ይታወቃል። በጣም ከባድ እንደነበሩ ነበር በኤርትራ የሰማዕታት ቀን ሲያከብሩ የተናገሩት። ስለዚህ በኢትዮጵያ በኩል የመጣው የሰላም ጥሪ በአዎንታዊ መልኩ እንደሚያዩትና ይህም እንግዲህ በተለያዩ መገናኛ ብዙሃን ከሚባለው ባሻገር በቅርብ ለማጤን ጉዳዩን ለመምከር ከኢትዮጵያ መንግስት ጋር ልኡካን ልካለው ማለታቸው ይታወሳል። ያን ተከትሎ ነው እንግዲህ ዛሬ ላይ በኤርትራ ውጭ ጉዳይ ሚኒስትር ዑስማን ሳልህ እንዲሁም የፖለቲካ ጉዳዮች ኃላፊ የሆኑት የማነ ገብረአብ የተመራው ልኡካን ቡድን ዛሬ አዲስ አበባ የገባው። ስለዚህ ይህ ቡድን አዲስ አበባ ሲገባ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ሀገሪቱ ከፍተኛ የስራ ኃላፊዎች ደማቅ አቀባበል ተደርገውለታል። የሃይማኖት አባቶች፣ በጣም ታዋቂ የሚባሉ ግለሰቦች እንግዲህ በዚህ ላይ ተገኝተው ይህ የሚያሳየው እንግዲህ ኢትዮጵያ ከኤርትራ ጋር ምን አይነት ማለት የሰላም ጉዳይ በጣም አስፈላጊ ለመሆኑ ትኩረት መስጣቸውን ነው። የኤርትራ ልዑክ ቡድን በዚህ ደረጃ እዚህ መምጣቱ በተለይም የማነ ገብረአብ በኤርትራ ሁለተኛ ሰው የሚባሉ ናቸው፣ ያን ምን ያክል ትኩረት እንደሚሰጡት የሚያሳይ ነው። በቀጣይ እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የተለያዩ የፌዴራል ከፍተኛ የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎ ይጠበቃል። ዛሬ ማታም በነገው ዕለት ማለት ነው። ኢትዮጵያ ቴሌቪዥንም ይህንን እየተከታተለ ለአድማጭ ተመልካች ያው መረጃውን የምናደርስ ይሆናል። ለሆነ ያለ መረጃ ጠቅላይ ሚኒስትሩም ሄደው መቀበላቸው የኢትዮጵያም ጉዳዩን ትኩረት እንደሰጠችው አንዱ ማሳያ ይመስለኛል። ትክክል። አመሰግናለሁ ማኑኤል። የኢህአዴግ ስራ አስፈጻሚ ኮሚቴ ግንቦት 28 ባካሄደው ስብሰባ ካስተላለፋቸው የውሳኔ ሀሳቦች የኢትዮ ኤርትራ የሰላም ጉዳይ አንዱ ነው። ስራ አስፈጻሚው ለሁለቱም ሀገራት ሰላምና ህዝቦች ወንድማማችነት ሲባል የአልጀር ስምምነቱና የድንበር ኮሚሽኑ ውሳኔ ካለምንም ቅድመ ሁኔታ ተቀብለዋል። ውሳኔውን ተከትሎም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሰላም ጥሪውን በአዎንታዊ መልኩ እንደሚያዩትና ጉዳዩን በቅርበት ለማጤን በሁለቱም ሀገራት የሰላም ጉዳይ የሚመክር የልኡካን ቡድን ወደ አዲስ አበባ እንደሚልኩ መናገራቸው ይታወሳል። ንሁሉ ኩነታት ብቀጥታን ብዕንቋትን ክንፈልጦም ያለውን ወቅታዊ ሁኔታ በቀጥታና በጥልቀት እንድናውቀውና ለቀጣይ አቅጣጫዎች ስራ ቅየሳ ሲባል የልኡካን ቡድን ወደ አዲስ አበባ እየላክን ነው። ሐውና ፕሬዝዳንት ኢሳያስ አፈወርቂ ወንድማችን ኢሳያስ አፈወርቂ ዛሬ ላነሳው አዲስና ጥሩ ሐሳብ ያለኝን ምስጋና ማቅረብ እፈልጋለሁ። ምስጋና ብቻ ሳይሆን የምትልከውን የልኡካን ቡድን እንደ እንግዳ ሳይሆን እንደ ኢትዮጵያን ተቀብዬ ቢሮዬ ውስጥ እንደማስተናግዳቸው። ሰላም ለኤርትራ ሕዝብ፣ ሰላም ለኢትዮጵያ ሕዝብ። ንምያጥ ድሎት መኳኔን ኣብ ቢሮ ተቀብለ ከም ዘራረቦም ካብረካ ይፈቱ ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ። በኤርትራ መንግስት ውሳኔ መሰረትም የልኡካን ቡድኑ አዲስ አበባ ገብተዋል። የኤርትራ የፖለቲካ ጉዳዮች ኃላፊ አቶ የማነ ገብረአብና የውጭ ጉዳይ ሚኒስትሩ ዑስማን ሳልሕን ያካተተው የልኡካን ቡድኑ በቦሌ ኤርፖርት ሲደርስ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የሀገሪቱ የስራ ኃላፊዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች ደማቅ አቀባበል አድርገውለታል።